ያድርግ እማዬ። ሰይፈ በፍጹም እንደዚህ አይደለም፣ ፈጥራ ነው ያወራችሁ። ቆይ እሺ፣ በአንዴ እንደዚህ ተስፋ የሚቆርጥ ከሆነ ያንን ሁሉ መስዋዕትነት መክፈል ለምን አስፈለገ? እና አሁን በዚህ በተጨነቅሽና በተጨናነቅሽ ሰዓት የት አለ? ሰይፈ እየቀለድክ ነው አይደል? እየቀለድክ ነው። እስካሁን አንቺ የቀለድሽብኝ አይበቃም? ለማንኛውም አሁን ልብሴ ለመውሰድ ነው የመጣሁት። ሰይፈ እማዬ፣ ምን እያለ ነው? እየቀለደ ነው አይደል? ምን እያለ ነው እማዬ? ምን እያለ ነው እማዬ? እያስመሰለ ነው አይደል? የምን ማስመሰል? ሲጀመር ማን ፊት ነው የሚያስመስለው? ስምረት እንኳን ብትኖር እሺ፣ ከእህቱ ጋር ግንኙነት ስላላት እሷ ፊት እያስመሰለ ይሆናል። ትክክለኛ የባልሽ ባህሪ ይሄ ነው። ይልቅ እውነቱን አምነሽ ተቀበይ። የቱን እውነት ነው እማዬ አምኜ የሚቀበለው? የቱን እውነት ነው አምኜ የሚቀበለው? አይ ሰይፈ፣ በፍጹም እኔ ሊጠላኝ እንችል፣ በፍጹም አይጠላኝም እማዬ። አይ እማዬ አይጠላኝም፣ በፍጹም አይጠላኝም። ተሳስተሻል። እንዲያውም በጣም ተፈልጎሽ ህይወቴ እንዳይስተካከል አድርገሽ ስላበላሽሽው በጣም ተጠልቼሻለሁ። ቆይ መጀመሪያውኑ ስለምን ወደድኩሽ? ለምን ስለ ልቤ ነው የሰጠሁሽ? ለነገሩ አሁን ላይ ልቤ አንቺ ጋር መሆኑን በጣም ነው የምጠራጠረው። ምናልባት እንደዚህ በቀላሉ የቆረጥኩት መጀመሪያውኑ የሰጠሁሽ የመሰለኝ ልቤ ራሴ ጋር ስለሆነ ሊሆን ይችላል። ከዚህ በኋላ እኔ ልታገኝ እንዳሞክር። ሰይፋቲድ እባክሽ፣ ሰይፋቲድ ይበቃሻል ልጄ፣ ይሄድ በቃ። ይልቅ ከሱ ይልቅ እኛ ነን የጎዳንሽ። ለማይሆን ሰው ሰተን ልብሽን ሰበር ነው እና ለምን ተስፋ ሰጠኝ እማዬ? የተሰበረውን ልቤ ጠግኖ መልሶ ለምን ሰበረው እማዬ? ሰይፈ እባክህ እማዬ ሄሎ፣ ልብስ ላይ የምትለጠፍ ሪከርድ ማድረጊያ ነገር ታገኝልኛለህ እንዴ? ጥሩ፣ በቃ አፍጥንልኝ። እሺ፣ እሺ፣ እሺ። ስራ ላይ ከሆንሽ ግን እንዳረብሽ። ኧረ እባክህ ዴ፣ አሁን ምን ይምጣል? እሱን ተው። እንዴት ነው ደግሞ ያማረብህ? ቀድሞውኑ ምን አይነት እንዳወሩ አላውቅም። ሰው እንዴት ከዚህ የመሰለ ህይወት ወጥቶ እዛ አፈር የመሰለ ህይወት ውስጥ እና ፍቅሯ ወጥቶልኛል እያልክ ነው? መጀመሪያውም ተራ ስሜት እንጂ ፍቅር አልነበረም። ከልብ ነው ግን እያወራኝ ያለው። ቤታችሁ ሂጅ፣ ሻንጤን ይዤ ወጥቼ ነበር። ከዚህ በኋላ ወደኋላ መመለስ የለም። ልናይ አይደል? ይልቅ መኪናዬን ስጪኝ። በእግር መመላለስ በጣም ነው የሰለቸኝ። ኦኬ፣ አንድ ሁለት ቀን ታገሰኝ። ሁለት ቀን ለምን እንደፈለግሽ ይገባኛል። መኪናዬን ሽጬ የቤታችሁ እንዳልከፍልላችሁ አይደለም? ስንቴ ነው የምነግርሽ? እኔ ተለውጫለሁ፣ ወደ ትናንት ህይወቴ ተመልሻለሁ። ግድ የለም፣ አንድ ሁለት ቀን ታገሰኝ። መኪናን አይደለም የቀድሞ ህይወትን ድጋሚ ይመልስልሃል። እኔ የምፈልገው እሱ ነው። ያን ነገር በማድረግ ያልተቀየምከኝ ማለት አይ፣ ያን ሁሉ ነገር ባላደርግ ኖሮ ቤተሰቦቻችን የለፉበት ሀብት ምን ነበር የሚቀረው? አመሰግናለሁ። በእርግጥም ብልሃተኛ መሆንሽን ተረድቻለሁ። ምሳ በልተሃል? ዛሬ ከስንት ጊዜ በኋላ ከእህቴ ጋር ምሳ ልበላ ነው።
ቤቢስ ተኝቶ ነው? እንጃ። ምን ሆነሻል ልጄ? ምንድነው እንደዚህ ላንድ ወንድ ብለሽ ራስሽን መጣል? እማይ አሁን ለሰፈ ያለኝ ስሜት እንደድሮ አይደል። አሁን ከራሴ በላይ ፍቅሯል። ልክ ይሄ ስሜት እየተሰማኝ ሲመጣ እኮ ነው እንደሚጠላኝ ነገረኝ። እና ለጠላሽ ሰው ያንቺ እንደዚህ መሆን ምንድነው? አላቅም እማይ፣ ግን ምንም እውነት እየመሰለኝ አይደለም። ግን እውነት ነው። ሰይፈ ከዚህ በኋላ ያንቺ ሊሆን አይችልም። መጀመሪያም እኛ ነን ያጠፋነው ከሀብታም ስንዋዋል። ለጊዜው የወደዱሽ ቢመስሉም ለእነሱ ትልቁ ክብራቸው ገንዘብ ነው። ሰይፈ ግን እንደዚህ አይነት ሰው አልነበረ። በዚህ አይነት ስምረት ልክ ነበረች ማለት ነው። ዝም ብለሽ ቸኩለሽ ነው ከደህና ጓደኛሽ የተጣላሹ። በይደውለሽ ይቅርታ ጠይቂያት። ትላንት ደውዬላት እንደምፈልጋት ነግሬያታለሁ። ሲጀመር እሷ ሁሌም ልክ ነበረች። እኔ ነኝ ማረበው። ይልቅ ባንክ ደርሼ ነበር የመጣሁት። እንደምንም ተማክረው አንድ 10 ቀን ሰጥተውናል። አይማይ አሁን ይህን ሁሉ ጊዜ ያልተፈታ ነገር በ10 ቀን ውስጥ ምን ይፈጠራል ብለሽ ነው? ለፈጣሪ የሰውን ህይወት ለመቀየር 10 ቀን አይደለም 10 ደቂቃ በቂ አይደለም? ማምሻም እድሜ ነው አይደለም የሚባለው ተረቱስ? የቀረኝ አንድ ፍቅሬ እሱ ብቻ ነበር። እሱንም ደግሞ ተነጠቅኩኝ። ታዲያ እዚህ ምድር ላይ ለመኖር የሚያበቃ ሌላ ምንም ነገር የለኝም። ምን ማለት ነው? ቤቱም ከሆነ የራሱ ጉዳይ። መቼም ባንኩ ሸጦ እዳውን ከወሰደ በኋላ የተረፈችውን ገንዘብ መስጠቱ አይቀርም። ከዜሮም ቢሆን መጀመርን ልመጂ እንጂ ልጄ፣ ምንድን ነው እንደዚህ በቶሎ ተስፋ መቁረጥ? ምን ነው ከዜሮ የምጀምረውማ? ምን ሆነሽ ነው ደግሞ የምታለከልኝ? ወንጀል ሰርተሻል እንዴ? አንቺ ልጅ ወንጀለኛ ብቻ ነው እንዴ የሚያለከልከው? ሰው ደክሞት ድንገት ሮጦ ወይ ደረጃው ምናምን ይሆናል። ቆሞ አንቺ ደክሞሽ? አሁን ይህን ማውራታችን ትተን ለምን ስለ ራሳችን አናወራም? ሰሞኑን ሰይፈን አግኝተሽው ነበር እንዴ? ኧረ እኔ አላገኘሁትም። ግን ምን ነው? እሺ እነንቁ ቤት ሄደሽ ነበር? ከእንቁ ጋር ስለተጣላን ቤቷ አልሄድኩም። ምን አጣላችሁ? ምላሴ ግን ትላንትና ምን ሆና እንደሆነ አላውቅም፣ ደውላ ለዛሬ ቀጥራኛለች። እርግጠኛ ነኝ ግን ይቅርታ አልጠይቀኝም። እርግጠኛ ነኝ ስለ ሰይፈ መጥፎ ነገር ነግረሻት ነው የተጣላችሁት። ምን ላድርግ፣ ወንድምሽ ስላሳዘነኝ ምናልባት ብትፈታው ብዬ እኮ ነበር የነገርኳት። በምትኩ እኔ ስድቤን ተከናል ቢወጣው እንጂ። ለማንኛውም ግምትሽ ልክ ነው። ይቅርታ ልጠይቅሽ ነው የጠራች። አንቺ ይህን እንዴት አወቅሽ? እስኪ የሆነ ድምፅ ላሰማሽ። ተሳስተሻል። እንዲሁም በጣም ነው የጠላሁሽ። ህይወቴ እንዳይስተካከል አድርጌ ስላበላሽሽ በጣም ጠልቼሻለሁ። ቆይ መጀመሪያውኑ ስለምን ወደድኩሽ? ለምን ስለ ልቤን የሰጠሁሽ? ምናልባት እንደዚህ በቀላሉ የቆረጥኩት መጀመሪያውኑ የሰጠሁሽ የመሰለኝ ልቤ ራሴ ጋር ስለሆነ ሊሆን ይችላል። ከዚህ በኋላ እኔ ልታገኝ እንዳሞክሪ። አልገባኝም። ቆይ ምን አድርገሽ ነው? የድምፅ መግጃ ልብሱ ላይ አድርጌ ላይፍ ስከታተለው ነበር። አሁን የሰማሽው የድምፅ ግጅው ነው። ይሄ መከረኛ ፊልም መቼም ማያሳየን ነገር የለም። ምን ሆነሻል? ምንም ቢሆን እኮ ውጭ ኖሬ ነው የመጣሁት። ደግሞ ይሄ ነገር ይጠፋኝ አይደል? ይልቅ አንቺ እዛ ስላለሽ እያስመሰለ ከሆነ ብዬ ነው አሁን ደውዬ ጠራሽ። ነገርኩሽ እኮ ነው እዛ አልነበርኩም። ለምንሽ ስምረት? ሲጀምር ለምን ብዬ ዋሽሻለሁ? ደግሞ ረሳሽ እንዴ? እኔና አንቺ እኮ አንድ ፓርቲ አይደለን? አሁንም ግን ልቤ በጥርጣሬ እንደተሞላ ነው። እሱ ነገር ላይ ጠበቅ አድርጊልኝ። ጠርጥር ከገንፎ አይጠፋም ስንጥር አይደል ተረቱ። ለማንኛውም አንቺ እነንቁ ቤት ያለውን ነገር አጣሪልኝ። እሱ ምንም ችግር የለውም፣ ግን ሪካርዱን ልብሱ ላይ ስታረጊ ምንም አልጠረጠረሽም አይደል? አላየሽም? 100% እርግጠኛ ነኝ። በምንም ተአምር ሊያውቅ አይችልም። ስለዚህ ምናልባት ሰይፈ
የእንቁ ፍቅር ወጥቶለታል እያልሽኝ ነው? ምን አልዋት? አረ ለልጁ መዘኝለት ባክሽን ተይ። እማዬ ባክሽ ለተወሰነ ጊዜ ብቻዬን ተይ። አንቺን ለብቻሽ ተውኩሽ። ልጁን ለማን ልተው? ምንድነው እንደዚህ መሆን? ለህፃኑ ሳታዝኝለትም እንዴ? እንዴት ዋላችሁ? እንዴት ዋልሽ ስምረትዬ? እንቁዬ የኔ ቆንጆ ምንድነው? ምንድነው የሆንሽው? ማታ እኮ በስልክ ድምጽሽ ትክክል አልነበረም። ይቅር በይኝ ስምረት፣ ሳላውቅ አንቺን አስከፍቼሻለሁ። አንቺ ልክ ነበር፣ ሰይፈ ጠልቶኛል። ንገሪን ቆይ፣ ምን አድርጎሽ ነው? ምን ተፈጥሮ ነው? እዚህ መጥቶ አልፈልግሽም፣ አስጠልተሽኛል ምናምን ብሎ ደንፍቶ ሻንጣውን ይዞ ሄዶ ነዋ። ጥርግ ይበላ፣ ከተማውን በሙሉ ወንድ ነው የሞላው። እንደሱ ነገር የለኝ እስኪ እኔንም አልሰማለችኝ እኮ የኔ ቆንጆ። ከዚህ በኋላ ለልጅሽ ብቻ ነው ማሰብ ያለብሽ። እስቲ ማሚን ያት አታሳዝንሽ? አረ እንደው ለእኔ ማዘኑ ቀርቶ ለራሷ በሆነች። ሰይፈ እኮ ጠልቶኛል። ቀድሞውንስ ቢሆን እሱ መቼ ይወድሻል? ይሄ አስመሳይ አስመሳይ አስመሳይ። ይህን የዛችው ባብስር ተለጥፎ ማሪኝ ምናምን እያላት ይሆናል። ለነገሩ እንቁዬ ምን ታድርግ? እኛንን ወስደን እሳት ውስጥ የማገድናት። አረ እናንተ ምን አደረጋችሁ? ቆዳውን ሞኝ አድርጎ የእህቴን ህይወት ያበላሸው እሱ። ለማንኛውም ስምሪ፣ አንቺን ግን በጣም ይቅርታ። የኔ ቆንጆ ምንም ችግር የለውም። እኔ እኮ መጀመሪያውንም አልተቀየምኩሽም ነበር። ደግሞ እህት ላይ እንዴት ቂም ይያዛል? እንዴት አንቺ ላይ የኔ እናት። አንተ ሰውዬ ይኸው ሳታስገድለኝ አትቀርም። አሁንማ ስምረት ምን ሆነሻል? ተረጋጊ እንጂ። እንዴ አሁን እኮ አንቺ ላይ ማንም ፎከስ አያደርግም። እንዳለ ትኩረታችሁ ወደ እኔ ነው። እንዴት ነው የምንረጋጋው? ከኑጋ የተገኘ ሰሊጥ አብረ ተውቀጥ አይደለ እንዴ ተረቱ? አሁን በእናትሽ የተረትሽ ምናምን ተይ። ይልቅ እንዴት አደረግሽልኝ የነገርኩሽን ጉዳይ? አንድ ጓደኛዬ የሆነ ፖሊሶች ሊያገኙን የማይችሉበት ቦታ ላይ ምናምን ቤት አግኝቶልኛል። ከዛ ሳይፈ ልጅን ስላገትኩብ ኮማንደሩ ቤት ገብተ ቆፍረ ዳይመንዱን አምጣ ልትለው ነው እንዴ? አንቺ ራስሽ አይደለሽ እንዴ ይህንን ሀሳብ ያመጣሽው? ምን ሆነሻል? እሱ እባክህ ድሮ ነበራ እንዴ? አሁን ምን የተቀየረ ነገር አለ? ቴዲ ልጅና እናቷን ጥላት የቀድሞ ህይወቱን ተቀላቅሏል። ከዚህ በኋላ ለእሷም አይደለም ለልጁም ምንም አይነት ሰክሪፋይ አልከፍልም ብሏል። አሁንስ ገባክ? ቆይ እንዴት እንዴ ማለቴ እንዴ በዚች አጭር ጊዜ ውስጥ እንዴት የሁሉ ነገር ሊፈጠር ቻለ? እንቁ ግን አሁንም ድረስ ትወዷለች። ከሱ አልፎ ያው አሁንም ፎቶውን ይዛ ማላዘን ነው ሙሉ ቀን ስራዋ። አንተን ጭራሽ ከነመፈጠር እረስተሃለች። እቺ እርጉም ማትረባ። አንቺ ስርዓት አድርጊ፣ ስርዓት ትሰምኛለሽ? እንቁን ደግመሽ እንዳትናገሪያት፣ መቼም ቢሆን እንዳትናገሪያት። አሁንም አይነትን አልገለጥክም ማለት ነው አይደለ? ልጅቷ እኮ እባብ ነች እያልኩ ነው። ሲጀመር ሁሉንም ነገር ያበላሸሁት እኔ ነኝ። አንተ ምን አደረክ? የእሷን ህይወት ለመቀየር ብለህ አይደለ እንዴ የማትፈልገው ሌብነት ሙያ ላይ ገባ? ለአንድ ቀን እንኳን እስር ቤት መታ ጠይቃ ታውቃለች? ግን እንደውም እንኳን ታሰረልኝ ብላ ጮቢያን ስትረግጥ ነው የከረመችው። አሁን ልጄን ሰርቅሽ አታመጭልኝ? አመጣልሃለሁ፣ ግን ኮማንደሩ ቤት በሰይፈ ፋንታ እንቁን ከላካት ነው። ቆይ ምን ብታረግሽ ነው ይህን ያክል ጓደኛሽ ላይ የምትጨክኝ? ሰይፈ ቆይ ሰው አይደለም እንዴ? እሱ ላይ ሲሆን ችግር የለውም። ለነገሩ ልክ ነሽ። ከዚህ በኋላ እንቁም ብትሆን ለእኔ አታስፈልገኝ። አሁን አይንህም መክፈት ጀመርክ ማለት ነው። ለነገሩ አንቺ እኮ ልክ ነሽ። የምትወደኝ ቢሆን ኑሮማ ለእሷ ብዬ ታስሬ
እስር ቤት ውስጥ እንኳን መታ እንዴት ጠይቀኝ ነበር? እኔን ራሱ ሳታፍር እኮ እዛው እስር ቤት ድፍት ብሎ በቀረ ስትለኝ እኮ ነበር። እቺ ምንም አታፍር ጎዶሎ። የኔ እንቆ እንደዛ አለች አባባኔን ሳይንሰለ። እንደውም እውነትሽን ነው። ያንን እንቆ ከዛ ከኮማንደሩ ቤት ሄዳ መውጣት ያለባት ራሷ እንቆ ነች። አዎ ራሷ። በነገራችን ላይ እኔ ስራዬን ጀምሬያለሁ። የምን ስራ? በነገርከኝ አካሄድ እጂ የኮማንደሩን ሰራተኛ ታውቂያታለሁ። ስለ ጉዳዩ ነገርሻት እንዴ? ስታይ ሞኝ ይመስላል እቺ። አረ እኔ ሌላ ምክንያት ነው የሰጠኋት። ምን አይነት ምክንያት? ከኮማንደሩ ፍቅር ስለያዘኝ እሱን ለማግኘት ደግሞ ቢያንስ ሰራተኛውን የመግባት እንዳለብኝ ነገርኳት። እንዴ ምን ሆነ ጃንሰንበት? እንዴ ኮማንደሩ እኮ በጣም ትልቅ ሰው ነው። እኔ ጓሮው ከተቀበረው ዳይመንድ እንጂ ከሱ እድሜ እኔ ምን አለኝ። ለነገሩ ለእሷም አፍቅሬው ነው ስላት ግራ ተጋብታ ነበረ። አሁንስ እኔንም እያስፈራሽ ነው። ስለዚህ ሰራተኛዋ በፍቃደኝነት ቤቱን ከለቀቀች እንቁ ለልጇ ስትል እዛ መግባት እንዳለባት እኔ ራሴ አስጠንቅቄ እነግራታለሁ። ያው ድምጽህን ቀይረ ደውለ ሌላ ሰው እንዳገተባት አድርጋ አይደለም ትነግራት? እንዴ ምን ነካሽ? እኔ መሆኔንማ በፍጹም ማወቅ የለባትም። ካወቀችማ ስራው ይበላሻል። እኔ ደግሞ የ100 ሚሊዮን ብር ስራዬን እንዲበላሽ አልፈልግም። ለዚህ ትልቅ እቅዴ ግን 20% በጣም ሲያንሰኝ ነው። ግድ የለም ስምረት፣ ስራው ብቻ ይሳካ እንጂ ስለ ገንዘቡ አታስቢ። አታስብ፣ በዚህ 2 ቀን ውስጥ ልጅ በእጅ ትገባለች። ግን ይኸውልህ፣ እኔ ካልደወልኩልህ አንተ በፍጹም እኔ ጋ እንዳትደውል። መልካም ቀን። አንቺ ሞኝ! ቆይ አሁን የተናገርሽውን ነገር እንዳለ የማምንሽ መስሎሻል? እኔ አንዴ ልጄ ብቻ እጄ ይግባ እንጂ ከዛ በኋላ የማደርገውን አውቃለሁ። ያ ሰይፈ ተብያችሁ እስኪ ለእኔ ልጅ ሲል ምን ያክል መስዋዕት ይከፍል እንደሆን እናያለን። ሰላም ሰይፈ። ሰላም። ኧረ ሰይፈ ከጓደኛ ጋር ተጣላ ማለት እኮ ከኔ ጋር ተጣላ ማለት አይደለም። ይልቅ አንቺንም ልምከርሽ፣ ከእህቴ ራቂ። ስር ነቀል ለውጥ ለማምጣት ያሰብኩ ትመስላለህ። እናንተ በህይወታችን ከገባችሁ በኋላ ነው እንደዚህ ሰላማችን ያጣ ነው። አልገባኝም። ከእህቴ ጋር ልታጣላኝ የሞከርክ ነው? እህቴ ስለ እንቁ እያወራሁ እንደሆነ በደንብ ገብተዋል። እኔም ካሰብኩበት ቆይቻለሁ። እህቴ እውነቷ ነው፣ ፍቅር ዳቦ አይሆንም። እና እስከ ዛሬ በፍቅር ስገምጦ የነበረው የጠላ ቂጣን ከዚህ በላይ ከአንቺ ጋር መቆየት አልችልም። ብዙ አትደሰጂ እንቁዴ። ፍቅረኛ ሽሺ ብሎ ለልጅሽ ሲል መስዋዕት ለመክፈል ቢዘጋጅ አሁንም ኮማንደሩ ቤት ሰራተኛ ሆነሽ የምትሄጂው አንቺ ነሽ። ምክንያቱም እኔ ስላልኩ ሄሎ ቴዲ። ያለኝን ነገር በሙሉ ተነጥቄያለሁ። አባቴን፣ ቤቴን፣ ፍቅሬን። ታዲያ እዚህ ምድር ላይ ለመኖር የሚያስችል ምን ምክንያት አለ?
ይቅር በይኝ እናቴ። ይቅር በለኝ ልጄ። እኔ እንኳን ለእናንተ ለራሴ እንኳን መጠቀም ሰው አይደለሁ። ምን ወሬ ያስፈልጋል? ዝም ብለሽ አጠጪው። ግን አሁን አይሆንም፣ ምክንያቱም አሁን ለእኔም ጭምር ታስፈልግኛለሽ። እንቁ ተቆፍሮ ይውጣ እንጂ አታስቢ፣ እኔ ራሴ ነኝ መርዙን በግድ ማስገትሽ። እንቁ እንዴ! እንቁ ምን እያደረግሽ ነው? እንቁ ምንድን ነው ሀሳብሽ? ራስሽ ልታጠፊ? አንቺን እኮ ነው። ምን እያሰብሽ ነው? አንቺ ግን ምን አይነት ራስ ወዳድ ሰው ነሽ? ቆይ አንቺ በመጎዳትሽ ስንት ሰው በአንቺ ምክንያት እንደሚጎዳ አታውቂም? እባክሽ ስምረት ተይኝ። እኔ እዚህ ምድር ላይ መኖር ያለብኝ ሰው አይደለሁ። ጥሩ፣ እኔም አንቺን አጥቼ ለአንድ ሰከንድ መተንፈስ ስለማልችል እኔም ይሄንን በረኪና አጠጣዋለሁ። ምን እያረግሽ ነው ስምረት? ያምሻል እንዴ? አንቺ ማጣቴ ምን ያህል ህይወቴ እንደሚጎዳው ስለማታውቂ ነው። እሺ በቃ እኔ ቆንጆ ትችዋለሁ። በስመ አብ! ሁለተኛ ይህንን የሰይጣን ስራ እንደማሰሪ ቃል ግቢልኝ። ቆይ እሺ፣ የእብድ ጓደኛ ቃል ገባልሻለሁ። ፈጣሪ ግን አንቺን ባይሰጠኝ ኖሮ ምን ሆን ነበር? ማዘር የሉም እንዴ? ገበያ ደርሼ ልምጣ ብላ ወጥታለች። ጥሩ በቃ እሷ ስትመጣ ቤቢን ትይዝልንና ወጣ ብለን ምናምን ወክ እናደርጋለን። ግን እኮ ገና አራስ ነኝ ልትይ ነው? አራስነትሽንማ እኮ ትተሽዋል። ደግሞ 40 ቀን ሊሞላሽ አይደለ? በዛ ላይ ደግሞ ከዚህ ብዙ አንርቅ። ቆይ ግን ለምንድን ነው ለእኔ እንደዚህ የምትጨነቂ? እኔ እኮ ከሀዲ ብዬ አዋርጄሻለሁ። እኔ ግን ረስቼዋለሁ። ደግሞ እህቴ ለቂም እንደማልይዝ ነግሬሽ የለ? ስምሪዬ፣ ቤቢ እማዬን ያስቸግራታል። እኔ ወደ ቤት ልመለስ። በቃ እንዴ፣ መቼ አንቺ ይዘሽ አሳደግሽውና ነው? ያ አስመሳይ ሳይፈና እናትሽ አይደሉ እንዴ ቅብርር አድርገው የያዙልሽ የነበረ? ወይ ግን ለማንኛውም ይቅርታ፣ ስሙን ጠራሁብሽ። ለምንድን ነው ይቅርታ የምትጠይቂኝ? ያው የምጠየውን ሰው ስም ስለጠራሁብሽ ነዋ። እሱ ጠላኝ እንጂ እኮ እኔ አሁንም ድረስ አልጠላሁት። የኔ ቆንጆ፣ ሲጀመር አንቺ ጥላቻ የሚለውን ቃል እንኳን ኬት ታውቂዋለሽ? ምን እንደማስብ ታውቂያለሽ? ምን አሰብሽ? ሁሉም ነገር ዛሬ ላይ ቢቆም ምንም ነገር እንዳልተፈጠረ ቢሆን ብዬ አስባለሁ። ግን እኮ ዛሬ ላይ የሚቆም ጊዜ የለም፣ ነገ የሚባል ነገር አለ። እና ለአንቺም ይነጋል እያልሽኝ ነው? ይነጋል የኔ ቆንጆ። ዛሬ ረገምሽው ጨለማ ነገ በብርሃን ይተካል። የዛሬው ስቃይሽ በነገ ደስታሽ ይተካል። ተስፋ ብቻ፣ የማይጨበጥ የማይዳሰስ ባዶ ተስፋ። እኔ ራሴ ምን ሆኜ ነው ተስፋ ለማይገባው ሰው ተስፋ እየሰጠሁ ያለሁት? ደግሞ አማርኛ ከየት አባቱ ለቃቅሞ ነው ያመጣው? ስራውን በትክክል ያልሰራውም እንዴ? እስካሁን ምን ነው አንዳችንም ጋር አልደወለም። እርግጠኛማ ነኝ እናቷ ናቸው። እስኪ ልጄን እያልሽ ስትንጨረጨሪ ልይሽ። አሁንስ እኔ ማስመሰሉ ሰለችኝ። ሄሎ ማዬ። ምን እንቁዬ? ምንድን ነው? ምን ማለት ነው? የለም ማለት ረብ እነሱ ጭንቀት ከመፍንዳት በፊት የተፈጠረውን ነገር ንገሪኝ። እሺ ማዬ፣ በቃ አሁኑ መጣው። ማዘር ምን ሆኖ ነው? ቆይ ለምንድን ነው የደወሉት? ቤቢ የለም ጠፍቷል እያለችኝ ነው። ምን ጉዴ! ሄሎ
ስራውን በጥንቃቄ እንደሰራህ አልጠራጠርም። በጓሮ በኩል በጣም ጥሩ። እና ቆይ ማንንም አላየህም? እናትየውም አላየችም? አሪፍ። በቃ ዘው ጠብቀኝ፣ እመጣለሁ ትንሽ ቆይቼ። ወይኔ እንቁዬ፣ ምን ተብሎ ነው የሚወራው? ወይኔ ልጄ፣ ልጄ ምን ውስዶ ይባላል? እሺ እማዬ፣ እማዬ ምንድነው? ማን የወሰደው? ጉድ ሆነናል ልጄ፣ ጉድ ሆነናል። ማን የወሰደው እማዬ? ምንድነው የወሰደው? ማን የወሰደው ልጄን? እንደምንም አባብዬ አስተኝቼው ለአፍታ ስራ ሰርቼ ስመለስ አልጋው ላይ ጡቶ ብቻ ነው ያለው እንቁዬ። የጓዳው መስኮት ክፍት ነበረ። እርግጠኛ ነኝ የሆነ ሰው ገብቶ ነው የወሰደው። ምን ማለት ነው የሆነ ሰው ማለት? እማዬ ምን ማለት ነው? ቴዲ ቴዲ ቴዲ! አይ ከሱ ውጪ ማንም ሊሆን አይችልም። ከሱ ውጪ ማንም ሊሆን አይችልም እማዬ። እርግጠኛ ነኝ እርግጠኛ ነኝ ስምረት እሱን ይወሰድ እማዬ። እና ዝም ትላላችሁ እንዴ? ፖሊስ ጣቢያ ሄደን እናመልክት እንጂ። ምን ነው ፈጣሪ፣ አንዱን ሳልላቀቅ ደግሞ ሌላ መከራ ጨመርክብኝ። ይሄ ተረገመ የምር እሱ አድርጎት ከሆነ የመጨረሻው ነው። ስምሪ የት እንዳለ ታውቂያለሽ? ማለት ሰሞኑን አልደወለልሽም እንዴ? ያንን ሁሉ ግፍና ያንን ሁሉ ነገር ፈጽሞብሽ እንዴት ነው ከዛ በኋላ የሚደውልልኝ? እንዴት ነው የምደውልለት? ወይ ማዘር እንዳሉት ፖሊስ ጣቢያ ሄደን ማመልከት ሳይኖርብን አይቀርም። ለነገሩ ምን መሄድ ያስፈልጋል? በየቦታው ፎቶ ተለጣጥፏል። ቤቴዲ በምን ቀን ይሁን ከአንተ ጋር የተዛመድኩት? ቱ ደግሞ ዘመዴ ብዬ ይለዋለሁ እንዴ? ቆይ ግን ለምንድን ነገር በኔ ላይ እየተፈጠረ ያለው? ምን አድርጌ ነው? ምን በድዬ ነው? ወይኔ ልጅ፣ ቁጭ በይ እስኪ። አይዞሽ እናቴ፣ አይዞሽ። ወይኔ ልጅ፣ ወይኔ ልጅ። በቅርቡ ሁሉም ነገር ይስተካከላል። ይሄ ነገር ብቻ አንዴ ይሳካ እንጂ እኔ አንተና እናት አብረን በፍቅር የምንኖርባቸው ጊዜያቶች ቅርብ ናቸው። እባክ እባክ አታልቅስ። አሁን ሁሉም አንተ እንደሰረቅክ አምነዋል። ፖሊስ ጣቢያ መሄደው አመልክተዋል። አመልክተናል። እና አንቺ ማመለከትሽ እና ቁጭ ብዬ እንዳይነበር የፈለግከው? መቼም እንቁ በጣም አዝናለች። እርሷ ምንም አልመሰላትም። እባክህ እሷ በአሁኑ ሰዓት የሚያሳስባት ስለ ሰይፈ ብቻ ነው። ይህን ያፈጠጠው ውሸት ያምነኛል ምናምን ብለሽ እየጠበቅሽ ነው? የምሬን ነው። እንደውም ምን ይሉኛል ብላ ነው ፖሊስ ጣቢያ ድረስ ራሱ ሄደችው። ከእሷ ይልቅ እኮ እኔና እናቷ ነበርን ስናዝን የነበረው። አንቺ ደግሞ ምን ሆነች ነው ያዘንሽው? እናቷ አሳዝናኝ ልበልህ? አሁን ለምን ሰይፈ ጋር ስልክ አደውልለትም? ስለዚህ ጨዋታ ይጀመር እያልሽ ነው? እንደምናሸነፍ እርግጠኛ ነኝ። እኔም እንድሰማል ስልኩን ላውድ አድርገው። ቆይ እስከ መቼ ነው የምጠብቅኝ? ውስጤ በደንብ እስኪያምንበት። አሁን የምጠራጠርኛለሽ ማለት ነው? ትንሽ ሄሎ ሰይፈ። አሁን ነኝ። ማን ልበል? ለጊዜው ማንነት የቆየ ልጅህን አግቼዋለሁ። ምን? ልጅህን አግቼዋለሁ እያልኩ ነው። ቆይ አንተ ማነህ? ለጊዜው ማንነት አይጠቅምም። ራስን ስታረጋጋ መልሼ እደውልልሃለሁ። ትንሽ ቆይቼ ምን ሆነ ነው? ማን የደወለው? ቅርታ መሄድ አለብኝ። በጣም የደነገጠ ይመስለኛል።
እንደተረበሽ ድምጽ አስተውቃል። ትንሽ አታነግረውም ነበር እንዴ? ምን አንቀልቅሎ ስልኩን አዘጋ? ነገርኩሽ እኮ ሲረጋጋ ደውዬ መፈልገውን በስነ ስርዓት ነግሯለሁ። ይልቅ እንዴት ነው ድምጽ ያስፈግርም አይደል? በዚሁ ቀጥል። እንደፈረደብኝ ነው እጂ ካልበጠበትኩኝ አንተ መሆንህን ይጠረጥራሉ። አሁን ደግሞ አለቃ መሆን አማረሽ? ምን ችግር አለው? እውነት ሳይፈለ ፍቅረኛ ፍቅር ካለው እዛ እጂ ስሜቱን ላዳምጠው ብዬ ነው። አልሰማልሽ እንጂ ሰውዬው መቼም ቢሆን እንቁን አይለቃትም። አሁን ግን ሳይወድ በግዱ ፈልቅቄ ከእጁ ወስድበታለሁ። ምነው ይሄ ዳይመንድ ነገር እንደሚሳካ 100% እርግጠኛ ሆንክ? ስራው በጣም ከባድ አይደለም? ከባድ ካልሆነ ለምን አንተ አሰራው? እኔ በሀገሪቷ ላይ እየተፈለግኩ ያለው ወንጀለኛ ነኝ። ትኩረት ልስብ ይችላሉ። እሱን ግን ማንም ቼክ አያደርጉም። ማለት ግቢው ዘሎ ገብቷል እንዴ? ቆፍሮ የሚያወጣው ያው የትልቅ ባለስልጣን ቤት ስለሆነ አደጋ አለ፣ የታወቀ ነው። ስለዚህ የኔ ሀሳብ ነው ጥሩ ማለት ነው። በቃ እንቁም በሰራተኛ መልክ ወደዛ ቤት ይላካት። ግድ የለም አታስቢ ስምረት፣ ምን ማድረግ እንዳለበት እኔ ራሴ በስልክ ነግሯለሁ። እኔ የምለው አንተ ካልሆንክ ህፃኑን ማን አፈነው ሊባል ነው? አታስቢ፣ ለእሱ ተዘጋጅቼበታለሁ። ግን አንቺም እንደለመድሽው እዛ ቤት ሄደሽ አቀሳስሪ። አታስብ፣ እሱ እንኳን የሌት ስራ ነው። ለማንኛውም ይጫል። የምን ስብሰባ? ምንድን ነው የምትቀባጠሪው? የኔ ነገር ቀባጠርኩ እንዴ? እሺ ለምንድን ነው የደወልሽው? ሰይፈ ቢሮ ቁጭ ብሎ የሆነ ሰው ደውሎለት ተደናግጦ ወጥቶ ነበር። የምታውቂው ነገር አለ? ይህንን ለማወቅ መቅጃ ልብሱ ላይ አድርገሽ የምትከታተው አንቺ አትሻይ? ስልኩን ልዘጋው ነው። ስለምትይው ነገር ምንም አውቀው ነገር የለም። ስልኩን ላይ ዘግተሽ ብድርሽ መመለስ ትችያለሽ። ቺ ብሽቅ የሆነች ልጅ በምን ቀን የተዋወቅኳት? በየትኛው በደላችን በየትኛው ጥፋታችን ይሁን ፈጣሪ እንዲህ እየቀጣህን ያለኸው? ይሄ ማርገማል ነው። መርገምት ነው ማይ። ወይኔ ልጅ፣ ወይኔ ልጅ፣ ወይኔ ልጅ። ሰይፈ ላውድ አድርጊ እስኪ። ሄሎ ሰይፈ። ልጄ የት አለ? ልጄስ የት አለ? ልጄ ንገሪኝ። ማለት አንተ? ይቅር በይኝ ማሬ፣ ሁሉም ነገር ሆን ብዬ ነበር ያደረግኩት። ምን? ቆይ ለምንድን ነው እንደዚህ ያደረግከው ሰይፈ? ለምንድን ነው ብቻዬን የተውከኝ? አስበን የነበረውን ሀሳብ ለማሳካት የግድ እህቴን ማሳመን ነበረብኝ። ማለት አልገባኝም። እህቴ ላሳምን ስትል? ስምረት ባመጣችው ሀሳብ ተስማምቼ እሷን ላናግራት ስሄድ እኔ ሳላቅ ልብሴ ላይ የድምፅ ሪከርደር አድርጋብኝ ነበር። ሄሎ፣ ልብስ ላይ የምትለጠፍ ሪከርድ ማድረጊያ ነገር ታገኝልኛለህ እንዴ? ጥሩ፣ በቃ አፍጥንልኝ። እሺ እሺ እሺ። ምንም እንዳላወቅኩ መስዬ እህቴ ሰምታ ብቻ እንድታምን ስል ያን ድራማ የሰራሁት። እንዴት ራሱ እንደዚህ መተወን እንደቻልኩበት ግራ ገብቶኛል። ከማንም በላይ እዚህ ምድር ላይ መወዳትን ሴት ምንም እንዳልወዳት አፌ ሞልቼ ስናገር ከልቤ ነበር በጣም ያዘንኩት። ሻንጤን ይዤ ስወጣ የምር በጣም ነበር ያዘንኩት። ልቤ በጣም ነበር ያዘነው።
እውነትም ምርጥ ተዋና ይወጣል። ግን ሰይፈ ከዛ ቴዲ ውጪ ማንንም ሊሆን አይችልም። አው እኔ የሚጠረጠርኩት እሱን ነው። ቆይ ልጁን አግቶ እንዴት አንተ ጋር ሊደውል ቻለ? እኔም በማዘር ሐሳብ ስማማለሁ። ምናልባት የሆነ ነገር ተፈልጎ ሊሆን ይችላል። ማለቴ ሀፍታም እንደነበር ከሚያክሰው። እኔ ግን ሐሳባችን ወደ ሌላ ብናረጋው። ይሄው እንደውም ደወለ። Hello. Thank you.